እዚህ ጥያቄ ላይ የምናየው የኒውተን Second Laws of Motionን አፕላይ በማድረግ ወይም የኒውተን ሁለተኛውን ህግ በመጠቀም ጥያቄዎችን እንዴት መስራት እንችላለን የሚለውን ማሳያ ነው የሚሆነው። ስለዚህ አንድ ጥያቄ ተሰጥቶናል እዚህ ጋር። ጥያቄው የሚለን ምንድን ነው? A force of 80 Newton is applied on a box of unknown mass to set it weighs an acceleration of 4 meters per second squared ይለናል። ይህ ምንድን ነው እያለ ነው ያለው? አንድ መጠነ ቁሱ የማይታወቅ ቦክስ ላይ 80 ኒውተን ኃይል ስናሳርፍበት 4 ሜትር ፐር ሰከንድ ስኩዌር የሆነ ሽምጠጣ ወይም አክሰለሬሽን እንዲኖረው ሆኗል ነው እያለ ነው ያለው። ስለዚህ ይህ 80 ኒውተን 4 ሜትር ፐር ሰከንድ ስኩዌር የሚያክል ሽምጠጣ ሊያመጣበት የቻለው ቦክስ መጠነ ቁሱ ወይም ማሱ ምን ያክል ነው ነው ጥያቄው የሚለው። ስለዚህ ይህንን 80 ኒውተን ኃይል አፕላይ አረግንበት ይህንን 80 ኒውተን ኃይል አፕላይ ስናደርግበት 4 ሜትር ፐር ሰከንድ ስኩዌር የሆነ ሽምጠጣ አመጣ ማለት ነው። ስለዚህ ይህንን በደንብ እንድታዩት እዚህ ጋር አኒሜት ተደርጓል እዩት እንደምታዩት ነው። ስለዚህ 80 ኒውተን ኃይል አፕላይ ስናደርግበት ልክ 4 ሜትር ፐር ሰከንድ ስኩዌር የሆነ ሽምጠጣ አመጣ ማለት ነው ይሄ ኦብጀክት። ስለዚህ ይህንን ሽምጠጣ ወይም ይህንን አክሰለሬሽን ካገኘ ይሄ መጠነ ቁሱ ምን ያክል ነበር ማለት ነው። ምክንያቱም ይሄ 80 ኒውተን ኃይል የተለያየ ማስ ላይ አፕላይ ብናረገው ትንሽ ማስ ላይ ትልቅ ማስ ላይ አፕላይ ስናረገው የተለያየ አክሰለሬሽን ነው የሚኖረው። ለምሳሌ ትልልቅ ማስ ላይ ከሆነ በዚህ 80 ኒውተን ብዙ ማንቀሳቀስ አንችልም፣ ብዙ አክሰለሬሽን አይኖረውም። ስለዚህ የአክሰለሬሽን መጠኑ ትንሽ ይሆናል። ትንሽ ከሆነች ደግሞ ማሷ ይሄንን ኃይል አፕላይ በመናረግበት ጊዜ በከፍተኛ አክሰለሬት ስለሚያደርግ ስለዚህ እኛ የምናቃት ይሄ 80 ኒውተንን አፕላይ በማድረግ 4 ሜትር ፐር ሰከንድ ስኩዌር የሆነ ሽምጠጣ እንዲኖረው ከተፈለገ የግድ ማሱ አንድ የሚታወቅ መጠነ ቁስ ይኖረዋል ማለት ነው። የሆነ መጠን ይኖረዋል ማለት ነው። ስለዚህ እሱን መጠን ነው የተጠየቅነው። ስለዚህ ይህንን መጠን እንዴት አድርገን ሶልቭ ማድረግ እንችላለን የሚለውን እንይ። ስለዚህ አሁን ጥያቄውን ወደ መስራት እንቀጥል። የመጀመሪያ ስራችን የሚሆነው ምን ጊዜም ቢሆን የታወቀውን መለየት ነው። ስለዚህ ጊቭን የተሰጠ ብለን እናወጣለን። ምን ምን ነገሮች ናቸው የሚታወቁት ወይም የተሰጡት የሚሉትን እንይ። የተሰጣለን። ስለዚህ ከዛ በኋላ አሁን እዚህ ጋር እንደምታዩት ምን ምን ነገሮች ተሰጥተውናል። አሁን የመጀመሪያው እንደምታዩት እዚህ ጋር ፎርስ 80 ኒውተን ተሰጥቷል እዚህ ጋር። ስለዚህ F is equal to 80 Newton ብለን እንጽፋለን ማለት ነው። ሌላስ? ሌላው ደግሞ እዚህ ጋር እንደምታዩት ደግሞ አክሰለሬሽናችን ተሰጥቶናል። ስለዚህ ፎርስ 80 ኒውተን እዚህ ጋር ነበር፣ አክሰለሬሽን ደግሞ እዚች ጋር አለች እንደምታዩት። ስለዚህ አክሰለሬሽኑን እንጽፋለን። ስለዚህ አክሰለሬሽን is equal to 4 ሜትር ፐር ሰከንድ ስኩዌር ተሰጥቷል። ስለዚህ እሷንም እንጽፋለን ማለት ነው። ስለዚህ እነዚህን ከጻፍን በኋላ አሁን ቀጣይ የሚሆነው ስራችን ምን ይሆናል ማለት ነው? አሁን እነዚህን በመጠቀም ምን ምን ነገሮችን ካልኩሌት ማድረግ እንችላለን ወይም ደግሞ ምንድነው የተጠየቀው የሚለውን እንይ። ስለዚህ required ወይም የተጠየቀ ብለን እንጽፋለን እዚች ጋር። ስለዚህ የተጠየቀው ምንድነው? What is the mass of the box አይደለ? ስለዚህ the mass of the box ስለዚህ የምንፈልገው ነገር ማሱ ነው። ስለዚህ m ስንት ነው ብለን እንጽፋለን ማለት ነው። ስለዚህ የማይታወቀው ማስ ነው። ስለዚህ ማስ ስንት ነው ብለን እንጽፋለን። እዚህ ጋር ጥያቄውን በደንብ እያትሽ አናውን ማስ ላይ ነው እንትን የተደረገው። ስለዚህ ይሄንን አናውን የሚባለውን ማስ ማወቅ ነው ስራችን። እዚህ ጋር እንደምታዩት ስለዚህ ኤምን ማወቅ አለብን ማለት ነው። ስለዚህ ከሶስቱ ሁለቱ ከተሰጠ አንዱን እናቃለን። ስለዚህ ማሱ ነው የማይታወቀው። ስለዚህ ማሱ ስንት ነው ብለን እንጽፍና ከዛ በኋላ ይሄንን ካዘጋጀን በኋላ ወደ ምን እንገባለን ማለት ነው? ወደ አሰራራችን ወይም ደግሞ ወደ ሶሉሽን እንሄዳለን ማለት ነው። ስለዚህ ኒውተን ሰከንድ ሎው ምንድን ነው የሚለን? ኒውተን ሰከንድ ሎው ምን ይለናል? ኒውተን ሰከንድ ሎው ምንድን ነው የሚለው? ፎርስ ኢዝ ኢኳልስ ቱ ማስ ታይምስ አክሰለሬሽን። ስለዚህ ማስ ታይምስ አክሰለሬሽን ብለን እናዘጋጃለን ማለት ነው። ይህንን ከጻፍን በኋላ አሁን ከሶስቱ ፓራሜትሮች ውስጥ የትኛው ይታወቃል የሚለውን ስናይ እዚህ ጋር እንደምታዩት ከሶስቱ ፓራሜትሮች ውስጥ ፎርስ እና አክሰለሬሽን ይታወቃል። ስለዚህ ይህንን እንስራ። አሁን ማስ ብቻ ነው የማይታወቀው። ስለዚህ ማስ ብቻ እንዲቀር ለምን ላካፍለው? እዚህ ጋር ይችኛዋንም ለአክሰለሬሽን ይችኛዋንም ለአክሰለሬሽን አካፍላለሁ። ከዚህ ይችኛው አክሰለሬሽን በዚህኛ ስጠፋ መጨረሻ ላይ ማስ ብቻ ይቀራል ማለት ነው። ስለዚህ ማሱን ለማግኘት ከፈለኩ ምን አደርጋለሁ ማለት ነው? ፎርሱን ለምን ማካፈል ነው?
ለአክሰለሬሽን ማካፈል ነው ማለት ነው። ስለዚህ ከዚህም በኋላ ማስ ስትጠየቁ ፎርስ እና አክሰለሬሽን ከተሰጣችሁ ፎርሱን ለአክሰለሬሽን ስታካፍሉት ማስ ይሆናል። ስለዚህ ማስ is equal to አሁን ፎርሳችን is 80 ኒውተን ስለዚህ 80 ኒውተን over ስንት እናረጋለን ማለት ነው 4 meter per second square ስለዚህ 4 meter per second square ይሆናል ሽምጠጣ ነው ስለዚህ ለሱ እናካፍላለን so 80 ሲካፈል ለ4 ካደረግን በኋላ ኒውተን per meter per second square ለብቻው ዩኒቶቹን እንጽፋቸዋለን ስለዚህ ባጭሩ ምንድነው እናረጋው እዚህ ጋር ቁጥሮቹን ማካፈል ነው ስለዚህ 80 ሲካፈል ለ4 ስንት ነው 80 ለ4 ብታካፍሉት 20 ነው የሚመጣላችሁ ስለዚህ 20 ይሆናል 20 ምን ኒውተን per meter per second square ስለዚህ ኒውተን per meter per second square ምትለዋን ስንሰራት እዚህ ጋር ኒውተን ከማን ጋር እኩል ነው ከኪሎግራም meter per second square ጋር እኩል አይደለ ኒውተን ምክንያቱም ኒውተን ማለት የማስን ዩኒት እና የአክሰለሬሽን ዩኒት ነው የምናባዛው ስለዚህ ከታች ደግሞ meter per second square አለን ስለዚህ ኒውተን ኪሎግራም per meter per second square ነበር ከታች እንደገና ለሜትር per second square ስናካፍለው ምን ይሆናል ማለት ነው ሜትር per second square በሜትር per second square ሲጠፋ መጨረሻ ላይ ማን ትቀራለች ማለት ነው ዩኒቷ ኪሎግራም ትቀራለች ማለት ነው ስለዚህ ማሳችን ምን ይሆናል ማለት ነው ቲዮኒ ኪሎ ግራም ይሆናል ማለት ነው ስለዚህ መልሳችን ነው ምን ጊዜም ቢሆን ሁሉንም ወደ SI ዩኒት ከቀየራችሁት ማስ ይመጣልን በኪሎግራም ነው አክሰለሬሽን ከሆነ በሜትር per second square ይመጣልናል ፎርስ ከሆነ በኒውተን ወይም ደግሞ ኪሎግራም ታይምስ ሜትር per second square ስለሚመጣ እናንተም ዩኒቶቹን በዚህ መልኩ ማግኔት ትችላላችሁ ማለት ነው የምታቋቸው ነገሮች ናቸው የሚሆኑት ስለዚህ መልሳችን 20 ኪሎግራም ይሆናል ማለት ነው